ተመልሰናል ተመልካቾቻችን። ቀደም ካቶ ታዬ የቀረበው ሐሳብ አለ፣ እሱን መሰረት አድርጌ አንድ ጥያቄ ወደ እርሶ ሰነዝርና በዛ ላይ ምላሽ ሰጡኛል አቶ ቀጅላ። ምንድነው ኦነግ ዛሬ በስልጣን ላይ ያለውን የኦዲፒ ወይም ኦሮሞ ዲሞክራቲክ ፓርቲ ስልጣን ላይ መጥቶ አገር እንዲመራ እንኳን ያበቃው ራሱ ኦነግ ነው የሚል ስሜት አላችሁ? በተለይ የለውጥ ኃይሉ በኦነግ ኃይል ነው ጂዝ የተቀመጠው በራሱ አይደለም የሚልም ስሜት ከእናንተ ጋር ይንጸባረቃል። እንደ መግለጫ ኦነግ ዛሬ የፌዴራሉን የሚመሩት የኦሮሞ ባለስልጣናትን ወደ ስልጣን እንዲመጡ የረዳቸውና የኦሮሞ ነጻነት ግንባርና ወታደራዊ ኃይሉ ነው። ቄሮ ቢሊሱማ ኦሮሞና የኦሮሞ ልጆች ናቸው እንጂ በራሳቸው ታግለው ብቻቸውን አይደለም ወደ ስልጣን የመጡት ብላችሁ ሐምሌ 5 ቀን 2018 እንደ አውሮፓውያን አቆጣጠር ባወጣችሁት መግለጫ ተናግራችኋል። ከዚህ ጋር በተያያዘም ድርጅታችሁ በመግለጫው ላይ በተሃድሶና በለውጥ ስም የኦሮሚያ ክልላዊ መንግስትንም ሆነ የፌዴራሉ መንግስት የሚመሩት ግለሰቦች የኦሮሞ ነጻነት ትግልና ኦነግን ብቻ ሳይሆን ለኦሮሞ ህዝብ ህልውና ከፍተኛ ጠላታዊ ስራ እየሰሩ ስለሆነ ይሄ ከጠበቅነው በታች አሳፋሪ ነው የሚል መግለጫ አውጣቸዋል። እነዚህ ሁለቱን ነገሮች ስንመለከታቸው ኦነግ በአዲሱ የኦሮሞ ፖለቲካ አመራር ላይ እምነት የለውም ማለት እንችላለን? እዚህ ላይ እንደዚህ አይነት መግለጫ ጠላት ነው የምል የመንግስት ጠላት ነው የምል መግለጫ አላየውም። ሐምሌ 5 ቀን በፈረንጆች 2000 ጁን 5 2018 በድርጅታችሁ ድረገጽ ላይ ገና ወደ ኢትዮጵያ ሳንገባ አዎ ያኔማ ጦርነት ላይ ነበርን። ገና መስከረም አካባቢ መጣችሁ? መስከረም ላይ ነው። ነሐሴ 14 ነው አዲስ አበባ የገባ ነው። ነሐሴ 7 ቀን ነው በፈረንጆች አቆጣጠር፣ ነሐሴ 14 በፈረንጆች አቆጣጠር እዚህ መጣን። ነሐሴ 7 እና 8 አስመራ ላይ ድርድር ተካሂዷል። ከዛ በፊት ለነበረው ከነሐሴ በፊት ለነበረው እነሱን አጀንዳዎች ባናነሳ እንደው አጀንዳውን እንተውና ግን በአዲሱ የፖለቲካ አመራር ላይ እምነት አላችሁ? ስምምነት ካደረግን በኋላ እንደዚህ አይነት መግለጫ አውጥተንም አናውቅም። ስንመጣም መደምደሚያ ላይ ስንደርስ እኛ እንኳን ዛሬ ቀደም ስልም ኦዲፒን ያኔ ኦፒዲዮ ሲባል የነበረ ጊዜ ጠላት ነው ብለን አናውቅም። በጠላትነት ፈርጀን አናውቅም። በፖለቲካ ፕሮግራማችን የተቀመጠው የጠላት ስራ ነው የሰራው ነው እንጂ ጠላት ነው አይልም መግለጫው። የጠላት ስራ ነው የሰራው። ይሄኛው አሁን የጠቀስካቸው መግለጫዎች ቀደም ሲል የነበሩ ብዙ መግለጫዎችም ያወጡ ነበር፣ ከዛ በፊት እነሱም ያወጡ ነበር። ብዙ ነገሮች አሉ፣ እዛ ውስጥ መግባት አያስፈልገንም። ግን ከስምምነት በኋላ ሰላም ካደረግን በኋላ ወደ ሰላም ከመጣን በኋላ እንደዚህ አይነት መግለጫም እንደዚህ አይነት ግምትም አስተያየትም አልሰጠንም። ተቀይሯል አመለካከቱ በሚል እንያዘው። አሁን ሪኮግናይዝ አድርገን ነው ሪኮግኒሽን ሰጠን ነው ለለውጥ ኃይሉ ሪኮግኒሽን ሰጠን ነው። እሱ ነው ለውጥ አለ። ኦፒዲ ውስጥ እንኳን ኦሂዲፒ ውስጥ እንኳን ዛሬ ቀደም ስልም ትግሎች እንደነበሩ ከተመሰረተበት ጊዜ ጀምሮ ኦዲፒ ውስጥ ወይም ኦፒዲ ውስጥ ለውጥ ለማምጣት ኦፒዲ ራሱን ለመቻል ከቲፒኤልኤፍ የበላይነት ነጻ ለመሆን ብዙ ትግሎች ሲካሄዱ ሲወድቁ ሲነሱ እንደነበር ገና ከመጀመሪያ ጀምሮ እናውቃለን። መጠቃቀስ ይቻላል። እነማን ታግለው እነማን ተቃውመው እንደወጡ ምን እንደደረሰባቸው እናውቃለን። መጨረሻ ላይ እነዚህ አሁን የወጡት አሸናፊ ሆነው እንደወጡ አትሊስት ብቅ እንዳሉ ሪኮግናይዝ አድርገን ነው የመጣ ነው። ባናምንና ይህንን ሪኮግናይዝ ባናረግ ኖሮ አንመጣም ነበር። ስለዚህ ይሄ በዚህ ብታወቅ ጥሩ ነው። ሶስተኛ ወገን ተብሎ ሲያንገራግር ነበር ለሚባለው ደግሞ ያው ቀደም ሲል የነበረው በተለይ 91 ላይ የነበረ 92 እንደ ፈረንጅ አቆጣጠር የሽግግር ወቅት ጊዜ ብዙ መሸዋወዶች ስለነበሩ ለዚህ ያንን ከዛ ተነስተን ነው ሶስተኛ ወገን በማዕከላችን ቢኖር መልካም ነው የሚል ሀሳብ ስናቀርብ የነበረው እንጂ ምክንያት ለመፍጠር ወይንም ሰበብ ለመፍጠር አይደለም። በዚህ አሁን በመጣ ነው እንግዲህ እንዲያውም ከኦዲፒ ጋር ለመስራት ነው ስምምነቱ። አብረን በኦሮሚያ ጉዳይ ላይ በኢትዮጵያ በፖለቲካ በጠቅላይ በአገሪቱ ጉዳይ ላይ ተቀራርበን አብረን ለመስራትም ተስማምተናል። እኛ እንደ ኦዲፒም እንደ መንግስትም እንደ ኦዲፒም ተስማምተናል ማለት አብረን ለመስራት በኦሮሞ ጉዳይ ሲነሳ ብሔራዊ ጥቅም በሚመለከት፣ ምክንያቱም ህዝብ ከድርጅት በላይ ነው። እኛ ዋና ትኩረታችን አሁንም
ዛሬም ቢሆን ለህዝባችን የሚጠቅም ነገር ማስቀደም አለብን ከድርጅታችን በላይ ብለን እናምናለን። ኦዲፒም እንደዛ ብሎ ያስባል ብዬ ገምታለሁ። የህዝባችንን ጥቅም የምናስቀድም ከሆነ ህዝቡ ምን ይፈልጋል? ህዝቡ ምን ይፈልጋል? አሁንስ በኦሮሞ ህዝብ ላይ የደረሰ ያለው ምንድነው ችግሩ? የምል የህዝቡን ችግር መፍታት ላይ ማተኮሩ ተገቢ መስለኛል። አሁን ከመወነጃጀል አቶ ታዬ በዚህ ጉዳይ ላይ እስኪ ምላሽ ሰጥቶኛል። ህዳር 12 ቀን ድርጅቶ ባወጣው መግለጫ ኦዲፒ እርስ በርስ መዋጋት እና መታኮስ አንዱ አንዱን ከሰበረ እንጂ ወደ ቀጣይ ምዕራፍ አያሻግረንም ብሏል። የእናንተ ፓርቲ አሁን ደግሞ እርምጃ ለመውሰድ ወስኛለሁ ያካ ህዝቡም ይተባበረኝ ብሏል። በሌላ አነጋገር አሁን አቶ ቀጀላ እንዳሉት ጦርነት ታውጆብናል ነው የሚሉት። ሶ እዚህ ናቸው የኦነግ አመራር አካላት ከነሱ ጋር ተነጋግሮ ይሄንን ቴንሽን ወይም ደግሞ ውጥረት ለማርገብና በሰላም ለመቀመጥ መጣሪ ቀድም ነበር ወይስ እርምጃ ለመውሰድ መሞከር? እስኪ የሳቸውን ማሳብ አንድ ላይ አርቀው ሲለኝ በዛ ቦታ በአንድ በኩል እርስ በርስ መታኮስ መወነጃጀል መገዳደል የዚህን ሀገር ችግር እንደማይፈታ እናውቃለን፣ አሁንም እናምናለን። በዚህ አቋም በመጽናት ፖሊሶቻችን ጭምር ጠመንጃ ታጥቀው ይያሉ አትተኩሱ ብለን ሲገደሉ ነበር። ከተገደሉ በኋላም ተገደሉ ብለን አላወራንም። ይሄንን ችግር በሰላም ለመፍታት ያላደረግነው ጥረት የለም። በሽምግልናም በዛ መሃል የገቡ ሰዎች አሉ። እዚህ ጋር ከአመራሩ ጋር ሲያቀተን ታች ድረስ ጦሩን የሚመሩት ጋር ሽማግሌ ተልኮ ውይይት ተደርጓል። ከዛም ሪፖርት መጥቷል። ሪፖርቱ አመራሩ ይግባ እስኪለን ነው እንጂ በእኛ በኩል ችግር የለም የሚል ነው። በኋላ ላይ ደግሞ ስናይ ትግል ሁለት መስመር ነው ያለው። ይሄ በዛ አካባቢ መሪ ነው የሚባለው እሳቸውም የሚያውቁት ጃልመሮ የሚሉት መግለጫ ሰጥቷል። በፌስቡክ ላይም እንትን እያለ ነው። ትግል ሁለት አይነት ነው፣ ወይ በሰላም ነው ወይ በጉልበት ነው። ሽማግሌዎቹ በሰላም እንታገላለን ብሎ መርጠው ጠመንጃ እንድንፈታ ጠይቁናል። እኛ ግን አንፈታም። እንደው ሰው ራሱ ነፃ ካወጣ ጫካውን ነው እንጂ ነፃ የምናወጣው፣ በፍጹም ትጥቃችንን አንፈታም የሚል አቋም የያዙ ይመስላሉ እዛ ጋ ያሉት ማለት ነው። ዞሮ ዞሮ ግን መከላከያ ሰራዊቱ በዛ አካባቢ የህዝብን ደህንነት ለመጠበቅ ኦፍኮርስ ብዙ ሰው ተፈናቅሏል። በዛ አካባቢም ሄዶ ያንን እንዳያረጋጋም እንቅፋት መጀመሪያም ለአለመረጋጋቱ መነሻ ምክንያት የነበረው ያው የኦነግ ታጣቂ ቡድን ነው። ከዛም በኋላ ነገሩ ሲባባስ ወደዛ ሄደን እንዳናረጋጋ ለህዝብም እንዳንከላከል መንገድን በመዝጋት ሌሎች እንቅፋቶችን በማድረግ ችግር የፈጠረው እሱ ነው። ሶ በተለያየ ቦታ ሰላማዊ ሰው ተገሏል። ሰላማዊ ሰው ተገሎ ከሆነ እስካሁን እኔ መረጃ የለኝም፣ ተገሎ ከሆነ ያንን ያደረገው የመከላከያ ሰራዊት አባል ከሆነ የክልል ፖሊስ አባልም ከሆነ በህግና በህጉ መሰረት እንጠይቃለን። ምንም ችግር የለም። ያንን የሚያደርጉ ማለት በተለያየ ጊዜ ያው ሁሉም ሰው ከላይ እስከታች መዋቅሩ ትክክል ነው ብለን እንትን ላናምን እንችላለን። የተለያየ ችግር ሊፈጠር ይችላል። በዚህ ላይ ግን ትክክለኛ መረጃ የለኝም ካለ ይጠየቃል። ህዝብ ላይ በምንም አይነት ታምር ህዝብ ላይ የሚተኩስ መከላከያ ሰራዊት የለንም፣ ፖሊስም የለንም። ወደ ቦታው መከላከያ ሰራዊት ጦርነት አላወጅንም። የታወጀው ነገር ምንድን ነው? አሁን ቅድም እሳቸውም ያነሱት ነገር አለ። ህግ እየተከበረ አይደለም፣ ስርዓት አልበኝነት እየተስፋፋ ነው ብሏል። በእርግጥ ስርዓት አልበኝነት ተስፋፍቷል። በኦነግ ስም የሚንቀሳቀሱ የታጠቁም ያልታጠቁም ማንኛውንም አመራር ውጣ ከቢሮ ብሎ እንትን የሚሉበት የፈለጉትን ህዝብንም ግብር የሚያስከፍሉበት በኦነግ ስም ነው ወይስ ኦነግ? ያው ኦነግ ነው፣ ኦነግ ነው የሚሉት እነሱም። እንደዛ አይነት ሽፋን ነው የሚሰጡት፣ ኦነግን ባንዲራ ነው የሚይዙት። በዛ ደረጃ ነው እንቅስቃሴው ያለው። ትጥቅም ደግሞ አለ። ኢቨን ከትላንት ወዲያ ራሱ ነቀምቴ ላይ
አባቶር በሚባል ቡድን ያው አንዱ የሆነ ክፍ አንድ ባለስልጣን ላይ ግድያ ፈጽሟል። ከዛም ባሻገር ቅድም ባነሳውትም የተለያየ ቦታ ግድያ ተፈጽሟል። የፖሊስ ካምፖች ተዘርፏል። ያ ሁሉ ተደርጎ ስርዓት አልበኝነቱ እየተስፋፋ ከመጣ መቆጣጠር ከምንችለው በላይ ሊሆን ስለሚችል ትግስት ልክ ስላለው ጦርነት ሳይሆን ሁሉም ሰው ህግንና ህግን ብቻ መሰረት አድርጎ መንቀሳቀስ ስላለበት ህግ የማስከበር ትዕዛዝ ነው የተሰጠው ለጸጥታ ኃይሉ ማለት ነው። እስኪ ክፍተቱን ልንገሮት። ክፍተቱ ምንድነው? ድርጅታችሁ መረጃዎችን በግልጽ ለህዝቡ ኮሚኒኬት እያደረገ አይደለም የሚል ሐሳብ አለኝ ነኝ። የመጀመሪያው ሁሉም የፖለቲካ ኃይሎች ትጥቅ ፈተው ነው ወደ ሀገር ውስጥ የገቡት ብሏል። በመጀመሪያ ማለት ነው 1300 የኦነግ ታጣቂ ኃይሎች በዛላምበሳ በኩል ሲገቡ ትጥቃቸውን ፈተው ነበር። ስለዚህ ሁሉም ትጥቃቸውን ፈተው ገብተዋል ተብሎ ከሆነ ኢትዮጵያ ውስጥ አሁን ታዲያ ትጥቁ ከየት መጣ የሚል ጥያቄ ይነሳል። ሁለተኛ የታጠቀ ኃይል የለም ሲል ቆይቶ ድርጅታችሁ በመጨረሻ ደግሞ የታጠቀው ኃይል ኦነግ ነው ወደሚል ስሜት ውስጥ መጥቷል። ስለዚህ ኦነግ ትጥቅ ፈተው ገብቶ ከሆነ አሁን በየቦታው የሚንቀሳቀሱት የኦነግን ማሪያ ለብሰው የሚጫወቱ ይህን አጋጣሚ ለመጠቀም የሚፈልጉ ኃይሎች ቢሆኑስ? ድርጅቱም እንደዚህ ያለ ስለሆነ በእርግጥ ሁሉም ትጥቅ ፈቶ ነው የገባው። ግን ምንድን ነው ያለው? የኦነግ የተወሰነ ቡድን ሀገር ውስጥ የነበረ በምዕራብ በኩልም በደቡብ በኩልም የተወሰነ ሀገር ውስጥ የነበረ ነበር። ያኛው ከኤርትራ የመጣው ትጥቁን ፈቶ መጥቷል። ካምፕ ገብቷል። እዚህ ጋር ያለውን ደግሞ ያለው ሰራዊት በወቅቱ የተገለጸው አጠቃላይ ጠቅለል ከውጭም ጋር 5000 አካባቢ ነው ተብሎ የነበረው። ይሄም በ15 ቀን ጊዜ ውስጥ ትጥቁን ፈተው ማሰልጠኛ ገብተው ሁሉም እንግዲህ ያው ችሎታው ዝንባለው ታይቶ በጸጥታ ኃይሉ እንዲቀላቀል ተወስኖ ነበረ፣ ስምምነትም ተደርጎ ነበር። ግን ስልጣን ላይ ናቸው ያሉት። አሁን ምንድነው ያደረጉት? የመንግስት ለውጥ ሲደረግ ምናልባትም እንግዲህ አይታወቅም፣ የትጥቅም ያው ህገወጥ የጦር መሳሪያ ዝውውር አለ፣ በደቡብ ሱዳን በኩልም አለ፣ አገር ውስጥም እንደዚህ አይነት ነገሮች አሉ። በዛ ምክንያት የበለጠ የመታጠቅ የበለጠ የማሰልጠን ቁጥሩን የማብዛት አድማሱን የማስፋት ስራ ነው ሲሰሩ የነበሩት ገብተው የነበሩት የቀሩትን የተወሰኑ ቡድኑ በዛ ጊዜ ውስጥ እኛ ይሄ ነገር በሰላም ይለቅ እንደዚህ አታርጉ አያዋጣም ብለን ጊዜ እያራዘምን እንደዛ አይደለም ብለን ስንወያይ እየተስፋፋ ነው የመጣው። ሶ ችግሩ የመጣው በዛ በኩል ነው እንጂ የታጠቀ ኃይል ከነትጥቁ በወቅቱ ገብቶ ሳይሆን በተወሰነ መጠን አገር ውስጥ የነበረ ስለነበረ ከዛ አንጻር ነው ማለት ነው የሆነው። አቶ ቀጀላ እርሶ ጋር ልመጣ ነው በዚሁ ጉዳይ ላይ ማለት ነው። እናንተ 1300 ታጥቀው የነበሩ ወታደሮቻችሁን ትጥቅ አስፈትታችሁ አሁን ሻሸመኔ አካባቢ አርዳይታ የሚባል ማሰልጠኛ ጣቢያ ውስጥ ናቸው ያሉት። አሁን በቅርብ ጊዜ እንደውም ለዚህ ውጥረት መነሻ ሆኗል ብዬ የማስበውን መግለጫው እዛ ላይ ነው የሚያተኩረው። እዚህ ማሰልጠኛ ትምህርት ቤት ውስጥ ያሉት ወታደሮቻችሁ በተገቢ ሁኔታ አልተያዝንም ብለው አመፅ አንስተዋል። ይሄንን የሰሙ የኦነግ ደጋፊዎችና አባላትም በምዕራብ ኦሮሚያ በኩል ስለተቆጡ ወደ ግጭት ገብተዋል እና በአካባቢውም ሰላም ደፍርሰዋል የሚል ሀሳብ ሰጥታችሁ ነበር። ይሄም በቅርብ ጊዜ እንዲስተካከል እናደርጋለን ብላችሁም ነበር። ነገር ግን አሁን ጉዳዩ እየተባባሰ ወዳልተፈለገ አቅጣጫ እየሄደ ነው። በእርግጥስ መነሻው የነዚህ ወታደሮች መበደል ነው ማሰልጠኛ ትምህርት ቤት ውስጥ ያሉት፣ ወይስ እናንተ ያልታጠቀ ኃይል አገር ውስጥ አስገብታችሁ በእናንተ ስም ታጥቆ የሚንቀሳቀስ ኃይል ስላለ ነው የችግር የተፈጠረው? እዚህ ላይ አንድ ነገር ብዬ ማለፍ እፈልጋለሁ። አቶ ታዬ ቅድም ሲጠቅሱ ስለ ቤኒሻንጉል ጉሙዝ አካባቢ መነሻው ሳልጠቅስ ነው ያለፍኩት። የኦነግ ታጣቂዎች የቤኒሻንጉል ጉሙዝ ሰዎችን ስለገደሉ ነው ይሄ ማፈናቀል የመጣው የግጭት የተፈጠረው የምለው ትክክል አይደለም። እንዴት ነው ትክክል ያልሆነው? እኔ ቀኑንም መስሎ እንዳለው አስታውሳለሁ። የሰዎቹ ተገደሉ የተባሉበት ጊዜ
ከዛ በፊት ጀምሮ የነበረ ነው። ማፈናቀል ካሶሳ ዞን ብልድግሉ ወዳ ብልድግሉ ከዳለቲ አካባቢ ቀደም ሲል ከዛ በፊት ሁለት ሳምንት ሶስት ሳምንት በፊትም መፈናቀሎች ነበሩ። በተለይ ከዳለቲ አካባቢ በርካታ ቤቶች ተቃጥለው የኦሮሞ ተወላጆች ከዛ አካባቢ እንዲወጡ ተደርገው ነበር። ከመንዲ ከቅልጥ ካራ አካባቢ ህዝቡ ዘምቶ ነው የደረሰላቸው እንጂ ህይወታቸውም አይተርፍም ነበር። በብዛት ጉዳት ደርሰዋል። እስከ ላይ እስከ ነጆ ድረስ እስከ ወረጅሩ የሚባል ድረስ እንቅስቃሴዎች ነበሩ የማፈናቀል። አሁን አምስቱ ሰዎች አራት ሰዎች ተገደሉ የተባለው በኋላ የመጣ ነው። እነሱንም ማን ገደላቸው እንዴት ተገደሉ የሚለው ማጣራት ይፈልጋል። እኛ የምናቀን እኛ ያለን መረጃ በተሳሳተ መረጃ እዛ አካባቢ ያለ አስተዳደር ራሱ እና ራሳቸው ያደረጁት ወጣቶች የፈጠሩት ችግር እንደሆነ ነው የምንሰማውኛ የምናውቀው። እና ያ ሁሉ መጣር አሁን እየተባሉ እነዚህ አሁን እዚህ ቦታ እዛ ቦታ ላይ ተደረጉ የሚባሉት ሁሉ ተጣርተው ማን ምን እንዳደረገ በግልጽ ብታወቅ ሁሉም መልስ ያገኛል። አሁን በጅምላው እንደዚህ እዚህ ቦታ ላይ መንገድ ተዘጋ፣ ሰው ተገደለ፣ አባት ወርቤ እንዳደረገ አላፊነቱን አንቀበልም። እንደዚህ ያን በግለሰብ ደረጃ በሰው መግደል አናምንም፣ በአሳሲኔሽን አናምንም። እኛ እንደ ኦሮሞ ነጻነት ግንባር የኦነግ አባላት አይደሉ የኦነግ አባላት ሄደው በግለሰብ ግለሰቦችን ከተማ ላይ ተኩሰው ይገላሉ የሚለው አንቀበልም፣ አላፊነቱንም አንቀበልም። ይህን እንድታወቅልን እንፈልጋለን። እዛ ላይ እናስምርበት። በእናንተስ የሚንቀሳቀሱ አሉ? በእኛ የሚንቀሳቀሱ የተወሰኑ የኦሮሞ ነጻነት ሰራዊት አባላት አሉ። ተዛይ ቅድም እንደገለጽ ቀደም ሲል የነበሩ በደቡብም በምዕራብ ነበሩ፣ አሁን ነበሩ አሉ። አሁን የተደበላለቁ ብዙ ነገሮች አሉ። ቅድም እንደተባለው ቅድም እንደተነጋገር ነው ግለሰቦች ኢንዲቪጁዋልስ አስተዳደሩ በመፍረሱ ፖሊሱም ስራውን ስለማይሰራ አንዳንድ ጊዜም ደግሞ ኢቭን ከመንግስት አካላት አሁን ጠመንጃ ይዘረፋል ይባላል። አንዳንድ ጊዜ ምንድን ነው ምን የዞረ ነበር ልጅ ያለው እዛ አካባቢ የተባለው ቦታ አካባቢ ሄደና የጸጥታ ኃይሎች የዛ የጸጥታ ኃይሎች ራሳቸው የመንግስት ጸጥታ ኃይሎች መሳሪያ ሽጠው እስከ ጋምቤላ ድረስ መሳሪያ ወስደው እየሸጡ የኦነግ ሰራዊት ዘረፈን የሚባልበት ቦታ ነበረ። ከሌላም ወገን መታየት አለበት። ግለሰቦችም ሄደው ዘርፈው በኦሮሞ ነጻነት ግንባር ስም መናገር ይችላሉ። ሁሉም ነገር ዞሮ ዞሮ መጣራትን ማጣራት ይፈልጋል። እንደዚህ አይነት ወረድ ብሎ እያንዳንዷ ቦታ ላይ ምን ተደረገ የምለውን ማጣራት ያስፈልጋል። በተለይ ሌላ ገለልተኛ የሆነ ወገን እንደዚህ አይነት ነገር አጣርቶ ማውጣት የሚቻልበት ጊዜ ሊመጣም ይችላል ብለን እናምናለን እኛ እንጂ ሁሉን ነገር ወደኛ ለኛ መስጠት ወይም ለኦሮሞ ነጻነት ግንባር መስጠት አግባብ አይደለም። እንደው ዝጋር ካነሰት እንዲያጠሩት የምፈልገው ነገር አካባቢውን የሚያስተዳድረው መንግስት ነው። አዎ አቶ ከጀለ እንዲያጠሩት የምፈልገው ነገር ስላለ ነው። ምክንያቱም እነዚህ ስፔኩሌሽንስ እየቆዩ ሲሄዱ ወዳልተፈለገ ትርጉም እየሄዱና ቀጥለው እውነት ይሆናሉ። ስለዚህ እውነተኛውን ነገር ከእናንተም አፍ መስማት ስላለብን ነው። ኦነግ ወደ ሀገር ውስጥ በሰላማዊ መንገድ ለመንቀሳቀስ ሲገባ ትጥቅ ፈቶ የትጥቅ ትግሉን አቁሞ በሰላም ለመንቀሳቀስ ነው መሰረታዊ ስምምነት። ምንም እንኳን ስምምነቱን ያልሰማ ነው ቢሆንም ይህን ጥያቄ አልዘለልኩትም፣ ትይዝልኛል አትታየ። ነገር ግን ትጥቅ ያስፈታቸው ኃይሎች ማሰልጠኛ ትምህርት ቤት ውስጥ ገብተው ስልጠና እየወሰዱ ነው ይታወቃል። 1300 ናቸው በቁጥርም። አሁን እንደሚገልጹልኝ ደግሞ በተለያዩ አካባቢዎች ኦነግ አገር ውስጥ ቀድሞም የታጠቀ ኃይል ነበረው። ስለዚህ ችግር እንዳይፈጠር ለማድረግ ይህንን ስምምነት ለማክበር እነዚህ የታጠቁ ኃይሎች ትጥቃቸውን እንዲፈቱና ወደ ሰላም እንዲገቡ ለማድረግ በእናንተ በኩል ምን አድርጋቸዋል? በቅድሚያ ትጥቅ ፈተው ገቡ የሚለው አገላለጹ ትክክል አይደለም። በሰው ሀገር ነበር ያ ሰራዊት የነበረው፣ ማሰልጠኛ ጣቢያ ውስጥ ነበር። እንዳውም ብዙዎቹ ከፊሎቹ የፖለቲካ ካድሬዎች ገናም እጩዎች የነበሩም ነበሩበት።
ሰልጥ ነው ገና ደግሞ ለመሰማራት ጊዜ ስጠብቁ ነበሩ። ብዙ መካኒክስ ሹፌሮች የተለያዩ አካላት ናቸው። አሁን አንድ ላይ አንድ ሲገቡ ትጥቅ የሚባል ነገር ትጥቅ ፈተው ገቡ የሚለው በሰው አገር ትጥቅ ይዛ አትዘዋወሩ። ሉዓላዊ አገር ነው ኤርትራ። እኛ ደግሞ ከኦሮሚያ ነው የሄድነው። እዛ አገር ውስጥ ትጥቅ ሰራዊት የና ያለ ሰራዊት ትጥቅ ይዞ አይዘዋወሩም። በአንድ ቦታ እና ቀድሞውንም ታጥቀዋል ነበሩ ለማለት ፈልጌ ነው። ትጥቅ ፈት ይሄ ትጥቅ መፍታት የሚለው አገላለጽ አንዱ ውዥንብር የፈጠረው ትጥቅ ይፈታሉ እናስፈታለን የሚለው የማይሆን ኮኔቴሽን ትርጉም ስለሚሰጠው ውዥንብር ፈጥሯል። አገር ውስጥ ያሉት አሁን ቀደም ያነልናቸው ቀደም ስል የነበሩት በደቡብ በምዕራብ የነበሩት ትጥቅ ፈተው የሚለው በሚዲያ በግለሰቦች እንደ መንግስት እንኳን አቋም ተይዞ እንደዛ ባይባልም ግለሰቦች ሚዲያ ላይ ሲወጡ የመንግስት ባለስልጣናት እንደዚህ አይነት ቃላት ሲወረውሩ የማይሆን ስሜት ፈጥሯል። ታጥቀው ባሉት ማከል በህብረተሰቡ ማከል እና ትጥቅ መፍታት ማለት በእኛ ትጥቅ ፈተው ተበትነው በግለሰብ ደረጃ ወደ በየቤታቸው ይሄዳሉ ማለት ሳይሆን ይቀላቀላሉ ነው። እነዚህ የታጠቁ የኦነግ አባላት ትክክለኛ የኦነግ አባላት በኦነግ ኮማንድ ስር ያሉት ሰዎች ስትራክቸር ውስጥ ያሉት ሰዎች ወደ ኦሮሚያ ፖሊስ ወይንም ልዩ ኃይል ይቀላቀላሉ ወይም በዛ ይደራጃሉ የሚል ነው። ይሄ ማለት ጥቅማትፋት መፍታት ማለት አይደለም። ምናልባት የበለጠ ይታጠቃሉ እንዳውም የበለጠ ይታጠቃሉ የሚል ግምት ነበረኛ እንጂ ትጥቅ ፈተው ይበተናሉ የሚል ስሜት እንዲፈጠር አንፈልግም። የስምምነቱ ከፍተታውን እዚህ ላይ ነው እንግዲህ የምጠው። ስምምነቱ በግልጽ ለህዝቡ ካለመናገር አልተነገረም። ስምምነቱን አፈረሰው አይደለም። አይ እንትን አስመራ ስሜት ፈጥሯል፣ ውዥንብር ፈጥሯል ህዝቡ ዘንድ። አስመራ ውስጥ ተደርጎ የነበረው ስምምነት እናንተም አልገለጻችሁትም፣ ዝርዝሩን ኦዲፒም አልገለጸውም፣ ሰውም አልሰማውም። ብዙ ጊዜ ሰው ዲማንድ ያደርግ ነበር። ምንድን ነው ኦነግና ኦዲፒ አስመራ ላይ የተስማሙት ነገር? አብዛኛው ሰው ሀሳቡ ምንድን ነው? ኦነግ ትጥቅ ፈቶ በሰላማዊ መንገድ አገር ውስጥ ገብቶ በፖለቲካ ትግል ውስጥ ለመሳተፍና ከዛም በ2012 ምርጫ ተወዳድሮ መንግስት መሆን ከቻለ የህዝብ ድጋፍ አለኝ ስለሆነ የሚለው የኦሮሚያ ክልል ማስተዳደር እንደ አላማ አድርጎ ያስቀመጠው እንደሆነ ነበር የሚታሰበው። አሁን እነዚህ ስምምነቶች ውስጥ ትጥቅ መፍታት፣ ተኩስ ማቆም የሚሉ ነገሮች ይታያሉ። በግልጽ ፎጊ ሆኗል ማለት እንዲህ ድብዝዝ ያለ ነገር ነው። የትኛው ጋር ነው ስምምነቱ ያለው? ምንስ ነው ተስማምተው እዚህ የመጡት? በመጨረሻስ እንዴት ነው ይሄን ነገር እያስተዳደሩ ያሉት የሚለው ነገር አሁንም ጥያቄ እንደሆነ ነው። እና ምንድነው ስምምነቱን ሰው ቢሰማው ሊከፋበት የሚችል አደገኛ የሆነ ስምምነት ውስጥ ነበረው እንዴ? ምንም አይነት የተለየ ስምምነት የለም። አቶ ቀጀላም አሁን ለማስረዳት ይችላሉ። ስምምነቱ ምንድነው? ለሁሉም ኢትዮጵያውያን ፓርቲዎች የተደረገው ምንድነው? ጥሪ ነው የተደረገው። እቺ ሀገር እናንተም ነች፣ ስለዚህ ፖለቲካችንንም እናዘምን፣ ያንን ለማድረግ ደግሞ ሰላማዊ ትግልን ምረጡና ኑ ነው። ሰላማዊ ትግል ማለት ምን ማለት ነው? ሰላማዊና ህጋዊ ትግል ማለት ምን ማለት ነው? ይሄ ለማንም ብዥታ መፍጠር አይችልም። ማንኛውም አካል ከመንግስት ባሻገር ትጥቅ አይኖረውም ማለት ነው። ማንኛውም ድርጅት፣ ማንኛውም ፓርቲ ትጥቅ አይኖረውም። ትጥቅ የሚኖረው መንግስት ነው። ሶ የኦነግም ሆነ የአርበኞች ግንቦት ሰባት ታጣቂዎች ካሉ ነበሩም፣ በእርግጥ በሚደረገው ትጥቅ አስቀምጦ የዲሞቢላይዝ የማድረግ እንትን ውስጥ የሚፈልጉ ሰዎች ካሉ ብቻም ሳይሆን ችሎታውም ታይተው መንግስት በየደረጃው በየፈርጁ የሚያስታጥቀውም ከሆነ ወደ ጸጥታ አካልም የሚያስገባ ከሆነ ትጥቅ ይፈታሉ፣ ስልጠና ይወስዳሉ። ከዛ በኋላ መንግስት በሚያደርገው ስምሪት መሰረት ይሰማራሉ ማለት ነው። ከዚህ ባሻገር ግን አይ ትጥቅ መፍታት የሚባል ነገር የለም፣ እንደዚህ አይነት አልተስማማንም፣ እንደዚህ አይነት በዚህ አይነት ቃላት ላይ ብዥታ ለመፍጠር ነው እንጂ ትጥቅ ካልተፈታ ያለ ትጥቅ ካልተሰለፈ ምንድን ነው ሰላማዊ ትግል ማለት?
የለም ማለት ነው። ሁለተኛ ነገር በትክክል መታየት ያለበት እናሸንፋለን ብሎ የሚያስብ አካል ካለ አሸንፋለሁ ብሎ የሚያስብ አካል ካለ በምርጫ አሸንፋለሁ ብሎ የሚያስብ አካል ካለ በእርግጥ ሰላማዊ ትግል በኢትዮጵያ ውስጥ አሸንፎ ያውቃል። አሁን የመጣውንም ለውጥ ሰላማዊ ትግል ነው የመጣው። ማንንም ተኩሶ አላመጣም። ሰላማዊ ትግል ወጣቱ ህዝቡ እንቢ ግፍ በቃኝ ኢዲሞክራሲያዊነት በቃኝ ብሎ እንቢ ስላለ ለውጡ መጣ። ስለዚህ ኦነግ አሸንፋለሁ ብሎ ካለ ራሱን አደራጅቶ ሐሳቡን አዋቅሮ መወዳደር ሲችል አይ ጦርነት እየታወጀብኝ ነው እንቢ ከተባለ እኮ ህዝቡ የህዝብ ድጋፍ ካለ የህዝብ ድጋፍ የሌለው ፓርቲ የትኛውን ፓርቲ የህዝብ ድጋፍ የሌለው ፓርቲ ኢትዮጵያ ውስጥ ከዚህ በኋላ መቀጠል አይችልም ይታወቃል። በሐሳብ ውድድር በሐሳብ ገበያ አሸንፋለሁ የሚል አካል ካለ በምንም አይነት ተአምር ጠመንጃን ይዞ ጫካ ለጫካ በዚህ ሰዓት መንቀሳቀስ የለበትም ማለት ነው። መንግስትም ጭምር ህዝቡ እምቢ ካለ ምንም ችግር የለም። የህዝብን ፍላጎት ማክበር ግድ ነው በዚህ ኢትዮጵያ አሁን ባለንበት። ስለዚህ ምንም ችግር አሁን ኦነግ ቋርጠህና እቺን ጉዳይ ወደሳቸው ጋር ልወስደው ስለፈለኩኝ ነው። አቶ ቀጅላ ምንድነው ኦነግ አንድ መጥፎ ኤክስፒሪየንስ አለው በ1992 ያጋጠመው። ከዚህ ቀደም ለሰላም ገብቶ ነበረ፣ በሽግግር መንግስት ውስጥም ተካቶ ነበረ፣ ወታደሮቹንም ማስረክቦ ነበር። ነገር ግን ያው የምናቀው ነገር ነው የተደረገውና በዛን ወቅት የተፈጸመበት ጠባሳ አሁንም እንዳይደገምበት ስለሚፈልግ ነው ወታደሮቹ ትጥቅ እንዳይፈቱ ለጊዜው የፈለገው የሚል እንደው በፖዚቲቭ የማየት ጉዳይ አለ። እና እውነት እሱ ነገር ተጽዕኖ አሳድሮባችሁ ነው አሁን ወታደሮቹ ትጥቅ ፈተው ያው ሰላማዊን ትግል እንዲቀላቀሉ ትንሽ ሪፍሬን ያደረጋችሁት ወደኋላ ሸሸት ያላችሁ ይመስለኛል? አይደለም፣ የዛን ጊዜ የነበረው ተጨባጭ ሁኔታና ዛሬ ያለው አንድ አይደለም። ያኔ የሀገር መከላከያ ሰራዊትም አልነበረም። የአንድ ፓርቲ የኢህአዴግ መከላከያ ሰራዊት ያው ኦነግ አልተስማማበትም፣ ግን አንደር ፕሬዠር የተካሄደበት ነበር። ሆኖም ግን ያው መከላከያ ሰራዊት አልነበረም፣ አገራዊ የሆነ ናሽናል አርሚ አልነበረም። ያኔ በራሳችን ሰራዊታችንን ይዘን መቆየት አስፈላጊ ስለነበር ነው። አሁን ያለው ጥያቄ ሰራዊት ማደራጀት አለብን፣ ሚሊተሪ ቢልድ አፕ መቀጠል አለብን፣ የትጥቅ ትግል መቀጠል አለብን የምል አይደለም። የነበረው ሰራዊት የኦሮሞ ነጻነት ሰራዊት ዕጣ ፈንታ ምንድን ነው የሚሆነው፣ እንዴት ነው አኮሞዴት የምናደርገው ላይ ነው ድርድሩ፣ ንግግሩ። ይሄ የሚሊተሪ ጉዳይ ሴንስቲቭ ወይም ሚዲያ ላይም ብዙ መናገር አላስፈላጊ ስለሆነ ነው ሁለታችንም ይህንን አውጥተን ሳንናገር የቆየ ነው። በውስጣችን ለመጨረስ ብለን ነው። በኋላ ላይ ነው። አሁንም ስለ ኢንቴግሬሽኑም በሚዲያ የወጣው አሁን ነው እንጂ ቀደም ስል ሁላችንም እንቆጠብ ነበር ይህንን ከመናገር። አሁን የዚህ የኦሮሞ ነጻነት ሰራዊት ጉዳይ እንዴት ነው የሚያዘው የነበረው ማለት ነው የነበረው ከዚህ በፊት ይዘን የነበረው የምለው ኢንቴግሬሽኑ ላይ ተስማምተናል፣ አልተፈጸመም፣ ይሄንን በአግባቡ መፈጸም የሚል ነው የኛ ፍላጎት። ያልተሳካው ይሄ ነው እስካሁን እንጂ ትጥቅ ይዘን በትጥቅ ትግል እንቆያለን የሚል አቋም የለንም። ከአፍታ እረፍት በኋላ ተመልሰን እንመጣለን። ጠብቁን።